የጎደለው ቁጥር የትኛው ነው ይለናል ይሄ ጥያቄ 101 102 103 104 105 ይልና የሚቀጥለው ቁጥር 106 ከዚያም 107 108 109 110 እንላለን ማለት ነው የጎደለው ቁጥር 106 ነው ከ105 በአንድ የሚበልጥ ከ107 ደግሞ በአንድ የሚያንስ እንቀጥል የጎደለው ቁጥር የትኛው ነው ይለናል 100 ካልን በኋላ የሚመጣው ቁጥር ምንድነው 100 ካልን በኋላ 101 ከዛ 102 103 104 ይያለን ወደፊት እንቀጥላለን ማለት ነው እንቀጥል ከ105 በፊት የሚመጣው ቁጥር ምንድነው ይለናል ከ105 ቁጥር በፊት የሚመጣው ያው ከ5 ቁጥር በፊት ምንድነው የሚመጣው ብለን سنናስብ 4 ነው አይደለ ስለዚህ ከ105 በፊት 104 ይመጣል ማለት ነው አይደለም ከ105 በፊት የሚመጣው ቁጥር 104 ነው ማለት ነው እንቀጥል የጎደለው ቁጥር የትኛው ነው ይለናል አሁን እነዚህ ቁጥሮች ከ1 ጀምረው እስከ 10 ከዚያም ከ11 እስከ 20 ያሉ እስከ 120 ድረስ ተዘርዝረውታል ግን እዚች ጋር የጎደለች ቁጥር አለች እቺ ቁጥር ምንድናት የጎደለችው ቁጥር ከ118 ምትበልጥ ከ120 ደግሞ የምታንስ እዚች ጋር የጎደለችው ቁጥር ምንድናት 112 113 114 115 116 117 118 እንልና 119 ብለን ወደ 120 ስለምንሄድ የጎደለችው ቁጥር 119 ናት አይደለም ልክ ነው ከ120 ምታንስ ከ118 ደግሞ የምትበልጥ የጎደለችው ቁጥር 119 ናት ማለት ነው አይደለም ወደፊት እንቀጥል የጎደለችው ቁጥር ምንድናት 106 107 ካልን በኋላ የሚመጣው ቁጥር ምንድነው 108 ልክ ነው አይደለ ከዛን እንቀጥላለን ማለት ነው